ፋሽስታውያንና ወራሪ ኃይሎች በትግራይ ሕዝብ ላይ ባካሄዱት የጄኖሳይድ ጦርነት በትግራይ ሴቶች ላይ የተፈጸመው አስነዋሪ ተግባር የዓለም ማህበረሰብ በጽኑ የኮነነው አሳፋሪ ተግባር ነው። በትግራይ ሴቶች ላይ ጾታዊ ጥቃትን እንደ ጦር መሳሪያ የመጠቀም ወንጀል ዓለም ማውገዙንና ድርጊቱን መኮነኑን አሁንም ቀጥሎበታል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤትም ለመጀመሪያ ጊዜ በትግራይ ሴቶችና በተለያዩ የዓለም ሀገራት ሴቶች ላይ የተፈጸመው አሰቃቂ ጾታዊ ጥቃት በአጀንዳነት ተወያይቶበታል። የምክር ቤቱ የጾታዊ ጥቃት ልዩ ተወካይ ፕራሚላ ፓተን በፋሽስቱ ሰራዊት የአምባገነኑ ኢሳያስ ቅጥረኛ ወታደሮች፣ የአማራ ተስፋፊ ኃይሎች በቅንጅት በትግራይ ሴቶች ላይ ጾታዊ ጥቃትን እንደ ጦር መሳሪያ ተጠቅመዋል ብለዋል። ስለሆነም በትግራይ ሕዝብ ላይ የታወጀውን ከበባና ክልከላ መቀጠሉን ተከትሎ በተደፈሩ ሴቶች ላይ ከፍተኛ ተጽዕኖ መፍጠሩን በመግለጽ የዓለም ማህበረሰብ መፍትሄ እንዲሰጣቸው ፕራሚላ ፓተን ለጸጥታው ምክር ቤት ጥሪ አቅርበዋል። ፕራሚላ ፓተን የችግሩን አስከፊነት በምሳሌ ሲያስረዱ 27 የአምባገነኑ ኢሳያስ ሰራዊት ወደ መጠለያ ካምፕ በመውሰድ አንዲት ትግራዊት በአሰቃቂ መልኩ እንደደፈሯት አንስተዋል። በዚህም ለኤችአይቪ ኤድስ በሽታ መጋለጧን ገልጸዋል። አክለውም ሁመራ ይኖር የነበረ አንድ ወንድ ትግራዋይ ላይም የሰው ባህሪ በሌላቸው በአምባገነኑ የኢሳያስ ወታደሮች ግብረ ሰዶማዊ ጥቃት እንደፈጸሙበት በዚህ ምክንያትም ወጣቱ ህይወቱን ማጥፋቱን ፕራሚላ ፓተን ለጉባኤተኞቹ አብራርተዋል። In northern Ethiopia, a young woman was taken to an Eritrean Defense Forces camp where 27 soldiers raped her, as a result of which she contracted it. አንዲት ወጣት 27 የኤርትራ ወታደሮች ወደ ካምፓቸው ወስደው ደፍረዋታል። ይህንኑ ተከትሎም የኤችአይቪ ቫይረስ ተሸካሚ አድርገዋታል። ሌሎች ሴቶችም በኢትዮጵያ ወታደሮች ተወስደው ለሶስት ቀናት የጾታዊና ወሲባዊ ጥቃት ሰለባዎች እንዲሆኑ ተደርገዋል። በተጨማሪም በሁመራ ከተማ አንድ በወታደሮች የተደፈረው ወንድም ድርጊቱን ተከትሎ ህይወቱን ሊያጠፋ ችሏል። An adolescent boy was raped in Himora who later committed suicide. ፕራሚላ ፓተን እንደገለጹት እንደዚህ አይነት ወንጀል የፈጸሙ አካላት በህግ ተጠያቂ ለማድረግ መስራት እንደሚገባ በመግለጽ የተደፈሩ ንስቶች የህግ ከለላ እንዲደረግላቸው ጥሪ አቅርበዋል። ይህ መፍትሄ ካገኘም የገፈቱ ቀማሽ የሆኑትንና እየሆኑ ያሉት በትግራይ፣ ዩክሬን፣ አፍጋኒስታንና በማይናማር የሚገኙ ጾታዊ ጥቃት የደረሰባቸው ሴቶች እንባቸው ይታበሳል ሲሉም አክለዋል። ፕራሚላ ፓተን በጉባኤው ከ18 በላይ ጾታዊ ጥቃት የተፈጸመባቸው የአገራትን ዝርዝር ያቀረቡ ሲሆን ይህም በዓለም ላይ ምን ያክል የሴቶች ጾታዊ ጥቃት አሳሳቢ ደረጃ ላይ መድረሱን ገልጸዋል። ድርጅቱ ትናንት ባካሄደው ጉባኤም ኢትዮጵያን ለመጀመሪያ ጊዜ በጾታዊ ጥቃት ፈጻሚዎች መዝገብ ላይ አስፍሯታል።